Assess Rogue Streets. Tenth Gen Core i7, 16 GB RAM, 512 GB SSD, NVIDIA GeForce RTX 2060, 6 GB ግራፊክስ ካርድ ያለው ሲሆን ጌሚንግ ላፕቶፕ ለሚፈልጉ ሰዎች ተመራጭ ነው። ይህ ሮግ ላፕቶፕ 15.6 ኢንች ፉል ኤችዲ በ144 ተርዝ ሪፍሬሽ ሬት ዲስፕሌይ ሲኖረው ይህም ጥሩ የሆነ ምስል እንድናይበትና እንዲሰጠን ያደርጋል። RGB ባክላይት ኪቦርድ ያለው ሲሆን ታይፕ ለማድረግና የብርሃኑን መጠን ለመቆጣጠር ምርጥ ነው። ከዚህም በተጨማሪ ጥሩ የሆነ ኩሊንግ ሲስተም ሲኖረው የላፕቶፑን ሁኔታዎች በዲስፕሌይ ማየት ትችላላችሁ። የHDMI, USB Type-C, Ethernet port እና charger portን ከጀርባ የምታገኙ ሲሆን በግራ በኩል ደግሞ 3 USB ፖርቶች አሉት። ጥሩ የሆነ ጌሚንግ ላፕቶፕ ለሚፈልጉ ሰዎች አስተማማኝ ነው። ይህንን Asus ROG Strix ላፕቶፕ F1 ኮምፒውተር ብላችሁ በ0912095099 በመደወል በ95000 ብር ብቻ ታገኙታላችሁ። ሌሎች ተጨማሪ ጌሚንግ ኮምፒውተሮችንም ማግኘት ከፈለጋችሁ መደወል ትችላላችሁ።